ሰላም ተመልካቾቼ እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ማሳያችሁ እንደዚህ በመጥበሻ ቆንጆ ኬክ መስራት እንደምንችል አሳያችኋለሁኝ። በጣም ቀላል የሆነ ነው። በአፕል አርገን እስቲ ወደ ዝግጅቱ በመጀመሪያ እንደዚህ የምሰራበትን መጥበሻ ካዘጋጀሁኝ በኋላ እንደዚህ የገበታ ቅቤ ከስር ቀባዋለሁኝ። እንደዚህ በደንብ አርጌ ለቅልቄ ያው ዳርዳሩንም ወደ ላይ ኩፍ ሲል እንዳይዝብኝ ቀባዋለሁኝ። ከዛን ስኳር በሻይ ማንኪያ እንደዚህ ነሰንስበታለሁ ቅቤው ላይ። እንደዚህ ከነሰንስኩኝ በኋላ መጀመሪያ 2 አፕል አዘጋጅቻለሁ። አፕሉን በክብ ክብ ቆርጣለሁኝ። እንደዚህ ሳሳ አርገን ነው የምንቆርጠው። እንደዚህ ከቆራረጥኳቸው በኋላ እንደዚህ የመሃሉን ፍሬውን እንደዚህ በክብ አወጣዋለሁኝ። እንደዚህ አርጌ አወጣዋለሁ። በሚመቻችሁ የክዳኖች ማውጣት ትችላላችሁ። ሁሉንም እንደዚህ ካወጣሁኝ በኋላ እደረድራቸዋለሁ መጥበሻው ላይ። በመቀጠል አሁን 2 እንቁላል እንደዚህ መተዋለሁኝ። በመቀጠል በሻይ ማንኪያ 1 ጨው አረግበታለሁኝ። ከዛ 3 ማንኪያ ስኳር በሻይ ማንኪያ። ከዛ እሱንም አብሬው ከእንቁላሉ ጋር አዋህደዋለሁ በደንብ አርጌ። ከዛን ግማሽ የሻይ ሲኒ ዘይት አደርግበታለሁኝ። በደንብ ማዋሃድ አለባችሁ። ዘይቱ መታየት እስኪያቆም ድረስ በደንብ አርጋችሁ ትመቱታላችሁ። ከዛ ልክ ይሄ ከለር ይሰጣችኋል። በመቀጠል 1 ብርጭቆ ሞቅ ያለ ወተት ኬክ ለመስራት ያው የግድ ኦቨን መሆን የለበትም። እንደሚመቸን አድርገን መስራት እንችላለን። በመጥበሻም በድስትም አድርገን በከሰል። አሁን በመቀጠል የዱቄት ወተት ተጠቅሜያለሁ። የዱቄት ወተት ግዴታ አይደለም፣ ግን ቢኖረው በጣም ቆንጆ ያደርገዋል። 2 ማንኪያ የዱቄት ወተት ጨመርኩበት። ወተት ኖርማል ስላለ ዱቄት ወተት ግዴታ አይደለም። ከዛን 1 ኩባያ ከግማሽ ፍርኖ ዱቄት እንዲያ ጨምርበታለሁኝ። ከዛን በደንብ እንደቀደሙ ማዋሃድና እንዳይጓጉልብን በደንብ አርጎ መምታት ይመታዋለሁ በደንብ።
ከዛ ቤኪንግ ፓውደር 1 ማንኪያ ቤኪንግ ፓውደር አደረኩበት። ያው በኦቨን እንደምንሰራው ለስላሳ ሶፍት የሆነ ኬክ መጋገር እንችላለን። አሁን አቼቶ 1 ማንኪያ አደረኩበት። አቼቶ ከሌላችሁ ሎሚ መጠቀም ትችላላችሁ 1 ማንኪያ። የሚመቻችሁ በቅርብ የምታገኙትን ነገር መጠቀም እንችላለን። ከዛን 1 ሾርባ ማንኪያ ቫኒላ ጨመርኩበት። አሁን ይሄው እንደምታዩት በደንብ ተዋህዷል። ምንም የጓጉለ ነገር የለውም። ቆንጆ ሆኖ ተዋህዶልኛል። አሁን እንደዚህ በማረግ አፈሰዋለሁኝ ላዩ ላይ በደንብ እናዳርሰዋለን። አሁን በጣም ለስላሳ በሆነ እሳት ነው፣ እሳት አናበዛበትም። ቀስ ባለ እሳት ኃይሉን ቀንሰን እንጥደዋለን። እዛን እንከድነዋለን። ያው መጠኑ ወደ ላይ በደንብ ከፍ ብሏል። ያው ስገለብጥ መቀነሱ አይቀርም። እዛን ዙሪያውን ቀስ አርገን እንደዚህ ካላቀቅን በኋላ እንገለብጠዋለን። ይሄው እንደዚህ ገልብጫዋለሁ። እንደምታዩት አፕሉ ቦታውን አለቀቀም። ቆንጆ የሆነ ውበትም ሰጥቶታል። ያው ስትገለብጡት ተጠንቅቃችሁ ገልብጡት። አሁን ለተወሰነ ደቂቃ አሁንም በቀዘቀዘ እሳት አድርገን በትንሽ እሳት ከስር እንዲበስልልን እናስቀምጠዋለን። አሁን ይሄው እንደምታዩት ቆንጆ ሆኖ በጣም የሚጣፍጥ ሆኖ ደርሶልኛል እና ጣዕሙ ቴስቱ ምንም በኦቨን ከምሰራው ምንም ልዩነት የለውም። ያው አማራጭን በመጥበሻ መጠቀም እንደምንችል ለማሳየት ነው። በጣም ቆንጆ ኬክ ነው። ሰርታችሁ ሞክሩት። ለቡና ቁርስ፣ ለቁርስ ይሆንናል እና ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ ነው ማመሰግነው። ቪዲዮዬን ላይክ፣ ሰብስክራይብ ማድረግ አትርሱ። ሰላም ሁኑልኝ። በሚቀጥለው እስከምንገናኝ ቻው።